One way and another way. لزي للنبيات منفس يمات تتزوزو كونا. I tell you. بمدير لاي منم عينت ربي اللو. قوم نقر يالو نقر ما فراتات شو. زمنات شولو ليتنو. يا إلي أهل رجعان ميو. بمتفلقوت يمنفس عالم فتنة مرة مدات شولو. Why خالاتشو. Indirect or direct way. بقدتا ميوم بتزواري منفس ريجكت تارغالا. We don't submit for the spirit of prophet. That's why. بزو ينن منفس يميك أو مدر يترقم مدريونال. ينن منفس يميك أو مدر بزو نقرو شو عين. لككم رسبرس يميت الله لچل ما ادفانتج يميت مدري هنال يا باتي منفس زاري ان منفس انتوست you have the spirit of prophetic why you reject ايه منفس انتوست يان يا كريستوس منفس يا تنبيت منفس نو يا كريستوس منفس يا نبيات منفس نو يا نبيات منفس يا انت منفس نو انت انديت انت راسن تقاومال እስኪ አንድ ሰው እጆቹን ያንሳና ይህ የመልእክቱ ርዕስ ነው ናቢ ይበሉስቲ ይህ ቃል የሂብሩ ወይም የዕብራይስጥ ቃል ነገር ግን ከዕብራይስጥ የተተረጎመው ቃል እኛ በአማርኛ ነብይ ብለን እንጠራዋለን ወይም በእንግሊዘኛው prophet የሚል ትርጉማል ነገር ግን ናቢ ማለት ምን ማለት ነው ብዬ ጀምራለሁ ናቢ ሁላችሁም እንደምታውቁት ነብይ ማለት ነው ግን ነብይ ማለት የእግዚአብሔር ድምጽ ወይም የእግዚአብሔር አፍ ማለት ነው ብዙዎቻችሁ እንደምታውቁት ከዚህ በላይ ግን እስከ ብዙ ዘመን ድረስ ወይም ለብዙ አመታት ዝም ያለውን እናንተና እግዚአብሔርን ያቆራረጠውን ወይም ህዝቡንና እግዚአብሔርን ያቆራረጠውን ከእግዚአብሔር የሚጠበቀውን መፍትሄ የዘጋውን ሰማይ ሰብሮ ለሰው ሁሉ ከእግዚአብሔር የሆነውን እውነተኛ ነገር የሚያቀርብ ማለት ነው ትክክለኛ ትርጉሙ እግዚአብሔር አምላክ እውነተኛ የሆኑ መልእክተኞች ወይም ነቢያት አሉት እነኚህ ነቢያት አሁን እንዳልኳችሁ በህይወታችሁ ዝም ያለ ግራ የተጋባችሁበት በጤናችሁ ጉዳይ በትዳራችሁ ጉዳይ በኢኮኖሚያችሁ ጉዳይ በእያንዳንዱ የህይወት አቅጣጫዎቻችሁ ላይ ዝም ያለውን ማለት መፍትሄ ያጣው በዚህ ዓለም ወይም በፍጥረታዊ ጥበብ የተጠበቡ ሰዎች ለእናንተ መፍትሄ ማምጣት ያልቻሉበትን ወይም ደግሞ በመንፈሳዊ ነገር በሁሉ ተመክሮ ያልተቻለውን ነገር እግዚአብሔር አምላክ በነቢይ ወይም በነቢይ እግዚአብሔር አምላክ ይሰብራል አሜን ሲሰራም ያየነው እንደዚህ ነው የእግዚአብሔር ልጅ ኢየሱስ ክርስቶስ የተባረከውን ስለዚህ በብሉይ ኪዳን ብዙ መልእክተኞችን ነቢዮችን ወደ ህዝቡ ይልክ ነበር ብሉይ ኪዳን ላይ ግን ይበቃል ብሎ አላቆመውም የመጨረሻው የብሉይ ኪዳን ነብይ መጥምቁ ዮሐንስ ነበር ይሄ ነብይ ግን ከጨረሰ በኋላ አዲስ ኪዳን ከተጀመረ በኋላ የነብይ አገልግሎት አሁንም እየቀጠለ ነበር በአዲስ ኪዳን እየቀጠለ ነበር በአዲስ ኪዳን እግዚአብሔር እየላከ ነበር ስለዚህም አምስት ቢሮዎችን ለቤተ ክርስቲያን ሰጠይልና ከነኛ ቢሮዎች ውስጥ አንደኛውን ቢሮ የነብይ ቢሮ አደረገውና በአዲስ ኪዳን ቤተክርስቲያን እስከ ዛሬ ድረስ እንዲሰራ እግዚአብሔር አምላክ ፈቅዶ ለቆታል። ይሄ መንፈስ ከቤተክርስቲያን ከጠፋ እግዚአብሔር አምላክ በቤተክርስቲያን ያለውን አንካሳ የመሆን ጉዳይ ወይም የተሰበረ ክንፍ የሌላት በራሪ ወፍ እንደሆነች አይቶ እግዚአብሔር አምላክ እስከ ዛሬ ድረስ የነብይን ቢሮ በቤተ ክርስቲያን ለህዝቡ ሁሉ በረከት እንዲሆን አድርጓል። አሁንም እግዚአብሔር አምላክ ለቤተ ክርስቲያን በረከት ያደረገውን የነብይን ቢሮ ወይም የነብይን አገልግሎት ግን እስከ ዛሬ ድረስ ከብሉይ ኪዳን ጀምሮ እስከ አዲስ ኪዳን
ويم بغمو اهم بالنبت يمج ارشاو زمن درس يمي واقع اهونم بچالين جوست يمي اسكمت منفس جن الموتم اهونم مال اكزيابر عملاك زاري بنابي منفس لحزبه ملك تتناغر بنابي منفس حزبين انقات شو بلو نقرين سلزي زاري عند سو يازون منفس يمي اغلقلون منفس يمي سرون منفس يردانا يسون كبر تغنى يتو زاري يدال ان منفس اكزيابر عملاك وده مدراتشن كامت او ساعت جمرو ببزو يتفتنا ببزو تشالنجوست يالفا نقرقن ساي السبر اكزيابر حلافي النتي يوستد اللت زاريم يسرى يال يكزيابر قلبتنا امين امين قناك الزين بوهلا بدن بيك اتلا بتلي بتشلمو على منقستوست ايه اوفيس بتعام يمي فرى اوفيسنو بتعام يمي دنقتو بات اوفيسنو مكنياتهم اكزيابير يميه يون نگر هلو يميه قبلات شو اكزيابير ارمي هونو نگر كبيتا كريستيان تارغو ميه وطابت اكزيابير يهزون كامبر يمي سبر بات اكزيابير نتعا يميه وطابت اكزيابير لهزوو protection ويم كالالا يميه درق بات منفساوي عقل قلو سيلونا اكزيابير عملاك اندقو يفلقان نگر گن دقمو يجعلمو عالم ويم يالزابيل ويم يعقان انتو عالم كمدريتو مسجد كبيتا كريستيان ماسوطات كمدريتو لاي ما بارر اندوم اوفيسون مزغات اسكمي چلو درس زاري مي يسرنو گن باچرا مارينيانا باچر قوانقوا اهنن اوفيس مزغات ويم ماسكم فتصمو اي چالم سو كاكزيابير غار تتالتو اكزيابيرن لياسكم ويم يكزيابير نگر لكلكل اندمايش لكن دزاو اكزيابير عفون ماياز يكزيابير اج كمسرات مكلكل سلمايتشال اونتنيا يهونون ينبياتن اغلغلوت ويم ينابين منفس كبيتا كريستياننا كهزبو مكاكل ما طفات ايتشال امين علالاچو عند سو چهو ايطفام بلوسي اكزيابير املاك ينن اغلغلوت زاري ميفلغوال زاري مكزيابير املاك بمكاكلاچو يلاكو انن منفس نو چهونا امين بلو That's why كزيج كتكيت جيزينا كتكيت ديك اوش بوهالا بزوس اووش سيفتو بزوس اووش كمبراتشو سيسبر بزوس اووش اياك اوشو سيملس بزوس اووش دوياتشو سينكال بزوس اووش كزيابير قان عفل عف من نقاقر سي جمرو يمتايون كزيابير لبركة عرقو سللا كونو عند سو چوك بلو اندسي بلو ينقر ينابي منفسي بلستي عندي چونا ينابي منفس بلستي امين يميغرمو نغرغن يميغرمو نغرغن انن يتنبيت ويم ينبياتن منفس يمياسددو سوتش اجيك يما ياوقونا يالتردو ويم دغمو بليلا ابابال لچلماو منغست اسفصامي موناچو بقرب غزي بيونيفرسو لاي اند تالاق قرس ليهون يميچل عند تلك اغزابيرن سو ببي بي سي سياساتوت يسماچو يمسلنيا بتعام مياس قرمه ونقر اسكزار ادرس تقويته يتلك اكزيابر جنرال كموت الناقار رفبوها لا لمن حسابون اندامتوت مساطات چن ولتنياو نقر دقمو هم نقر كوت ابوها لا يتناقروت سووش كمين ناقروت قالوشي ايفيدنس وين مسرجة وين بزي عالم جستيس النافته انقوان سو يالا مسرجة منم اللي درق اندما يشل بفته تدنگقو بالما يمي سرابتو نوسال يالا منم ايفيدنس بس اووچو نققر بچا مكونن مجمرونو سوستنياو نگر دقمو ايوولو حزب اين نگر سمتو برگت بالماوي ميديا وچ وين دقمو عالماي بوهونو يميديا اغلقلو تسچ وچ يكزيابير منفس اسرار بمايقا باتشو سل اكزيابير لي سل كريستوس يسوس بمايقو داقم بالتولدو سل جننت ميستر بالقب باتشو منفس اي عالمين بالتردو سووش يمرجا قوات ويم يمرجا اقل قلوت تقبلو بزيد رجا مراقب
የሚገርም የክርስቲያኖች ካራክተር ሆኗል አንዳንዶቹ ተቀብለው አረጉድ ሲሉ አንዳንዶቹ ተቀብለው ሲያስተጋቡ ተገረምኩ በጣም ምክንያቱም ይሄ መንፈስ ከየትኛው ዓለም እንደሆነ የሚታወቅ ነው ግን የሚገርመው ነገር ያንን መንፈስ የሚያሳድዱ ከሆነ በርግጥ የሚያሳድዱት እሱም ብቻ ሳይሆን አንተንም ነው ዋስትና የለም ነገ ተነገወዲያ ተነስተው ቤተክርስቲያንን አገልግሎት ሊቀረቅር የሚችል ይህንን እምነት ሊያክፋፋና ሰዎችን ከዚህ እምነት አይኖቻቸውን ዘወር ሊያደርግ የሚችል ነገር ሰርተው ፋይናሊ ከእጅ ላይ የክብርን ወንጌል ቢነጥቁ ዋስትና እንደሌለ አላሰብክም ግን ከሱ ጋር ከነሱ ጋር ማሞቁ በጣም የሚገባ ነገር ሆኖ አልታየኝም እጆቻችሁን አንሱ የነቢያት ኦፊስ አይጠፋም በሉ እስቲ ይሄ ቢሮ በሉ እስቲ የሚቀጥል ቢሮ ነው በሉ አንድ ሰው ጮሆ አሜን ይበል እንዲገባችሁ ትንሽ ነገር ለመንደርደር ያልንገራችሁ ብዬ ነው ኢየሱስ የተባረከ ይሁን አሜን አሜን በርግጥ አንተ ወይም አንቺ በዚህ መንፈስ ውስጥ ያለ ድርሻ ምንድነው ከሚለው ሐሳብ እነሳለሁ ከዛ በፊት ግን በሆሴዕ መጽሐፍ ምዕራፍ 12 ላይ እግዚአብሔር በነቢያት እጅ እስራኤልን ከግብጽ አወጣው በነቢያትም እጅ ጠበቀው ይላል እንግሊዘኛው አወጣው የሚለውን ዴሊቨር አረገው ጠበቀው የሚለውን ፕሮቴክት አረገው ወይም ደግሞ ፕሮቴክሽን ሰጠው የመጠበቅንና የማውጣትን ወይም የዴሊቨራንስንና የፕሮቴክሽንን አገልግሎት በነቢይ እጅ ላይ አስቀምጦታ ያላችሁ ሆሴዕ ምዕራፍ 12 ቁጥር 14 ላይ እግዚአብሔር አምላክ ነጻ የሚያወጣበት አንደኛው መሳሪያ የነቢያት መንፈስ ነው አንድ ሰው ጮሆ አሜን ይበል ጥበቃ የሚያደርገው በነቢያት መንፈስ ነው አንድ ሰው ጮሆ አሜን ይበል ይህ መንፈስ ግን የሚያስደንቀው ነገር በአዲስ ኪዳን አገልግሎት ነው ከማለት በላይ በራእይ ምዕራፍ 19 ላይ የክርስቶስ መንፈስ የነቢይ መንፈስ ነው ወይም የትንቢት መንፈስ ነው ይላል ስንቶቻችሁ የክርስቶስ መንፈስ በእናንተ ውስጥ እንዳለ ታምናላችሁ ጅማይ ትችላለሁ የሌለው ከሆነ ካላመናችሁ እንዳታወጡ ግን መንፈሱ የክርስቶስ መንፈስ በእኔ ውስጥ አለ የምትሉ እጃችሁን አንሱ እግዚአብሔር ቃል ሲናገር ራእይ 19 ላይ ይህ የትንቢት መንፈስ ይህ the spirit of prophecy የማን መንፈስ ነው? የክርስቶስ መንፈስ ነው። ኦኬ ሮሜ ምዕራፍ 10 ላይ ደግሞ እንደዚህ ይላል የኢየሱስ መንፈስ ያለው ሰው የርሱ ወገን ነው የኢየሱስ መንፈስ የሌለው የርሱ ወገን አይደለም ይላል የኢየሱስ ወገን የሆናችሁ እጃችሁን አሳዩ በምን አወቃችሁ እንዳል በሮሜ 10 መሰረት የኢየሱስ መንፈስ አለብኝ ሲያንድ ሰው ጮሆ የኢየሱስ መንፈስ አለብኝ በሉ አይሰማም የክርስቶስ መንፈስ በእኔ ውስጥ ነው በሉ ተናገሩ እንደገና ጮክ በሉና የክርስቶስ መንፈስ በእኔ ውስጥ ነው በሉ እርግጠኞች ናችሁ የክርስቶስ መንፈስ በእናንተ ውስጥ አለ እንግዲያውስ ይሄ የክርስቶስ መንፈስ የምን መንፈስ ነው ይላል የትንቢት መንፈስ ነው የነቢያት መንፈስ ነው ይላል በሌላ አባባል ይህ የነቢያት መንፈስ ነቢያትን አስነስቶ በኦፊሱ ይጠቀም እንጂ እናንተ ራሳችሁ የነቢያት መንፈስ አለባችሁ ሁለት ሰው አገኘው እዚህ ጋር የሚያምን ሰው አሜን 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 የክርስቶስ መንፈስ ያለባችሁ ሁሉ የነቢያት መንፈስ አለባችሁ ስለዚህ እናንተ ነቢያትን የምትቃወሙ ከሆነ በውስጣችሁ ያለውን መንፈስ ራሱን ትቃወማላችሁ ስለዚህ ለእናንተ ምንም አይሰራላችሁም በር ክፈት ብትሉ አያስከፍትም ታሪክን ቀይር ብትሉ አይቀይርም ነገሮች ይከናወኑ ብትሉ አይሆንም ሁልጊዜ በክሳትና በጥያቄ ውስጥ እንድትኖሩ የሚያረጋችሁ በውስጣችሁ ያለውን መንፈስ ሪጀክት ስለምታደርጉ አልቃወምም የሚል ሰው መንፈሱ በእኔ ውስጥ ሆኖ አንተ እንዴት አንተ ውስጥ ያለው መንፈስ ትቃወማለህ this demonic አጋንን ታይሰራም አጠገባችሁ ያለውን ሰው እንዴት ባንተ ውስጥ ያለው መንፈስ ትቃወማለህ በሉት ቀድም እኮ የክርስቶስ መንፈስ አለብኝ አልከኝ በሉ ንገሩ ንገሩ የክርስቶስ መንፈስ ካለብህ በሉት የክርስቶስ መንፈስ የነቢይ መንፈስ ነው በሉት የነቢይ መንፈስ አንተ ውስጥ አለ አንተ ውስጥ ያለውን እንዴት አንተ ራስህ ትቃወማለህ የነቢይ መንፈስ ብሎ ሲል የሆነ ሳምባዲን የሚቃወም ነው የሚመስለው የነቢያት መንፈስን የሚቃወመው ሰውዬ ግን ራሱን ይቃወማል እጆቻችሁን አንሱ እግዚአብሔር እንደዚህ አለ ዛሬ ይህን መንፈስ በውስጣችሁ አንቀሳቅሰዋለሁ ይህን መንፈስ
እግዚአብሔር እንደዚህ አለ በውስጣችሁ አንቀሳቀሰዋል አጣላቶቻችሁ አይችሏችሁ የጣላቶቻችሁ ቀንድ ይሰበራል ወገባቸው ይወጋል አንተ የምትነካው ነገር ሁሉ ይባረካል አንቺ የምትታየው ነገር ሁሉ ይከናወናል የወጣህበትን ቦታ ተወርሰዋል ይህ መንፈስ ላንተ የሚያገለግል መንፈስ አንድ ሰው ጮሆ የነቢያት መንፈስ አለብኝ ይላል የነቢያት መንፈስ የኔ መንፈስ ነው በሉ የነቢያት መንፈስ የክርስቶስ መንፈስ ነው በሉ የክርስቶስ መንፈስ የኔ መንፈስ ነው በሉ እኔ ራሴ በሉ የነቢያት መንፈስ አለብኝ እኔ ራሴ በሉ ራሴን አልቀወምም አሜን ያው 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 ማካቲያ ቡራዲያማ ኢየሱስ የተባረከ ይሁን አሜን እኔ መንፈስ አለብኝ ካልክ ايه منفس يا نبيات منفس نو يا نبيات منفس دغمو يا نبيات منفس انت وسط الله مالك نو يا نبيات منفس انت وسط قال انت راسين انديت انت تقاومال عند سو امين يبل عند سو اوه منفسو علبني يبل چونا كزي بلاي منفسو بلاي لاي نو بلو يا نبي منفس بلو بلاي لاي الله زاري عينوچاچو يكفتا ዛሬ ኃይል ትሞላላችሁ ዛሬ የእግዚአብሔር ቅባት ያገኛችኋል ዛሬ ቀንበር ይሰበርላችኋል ዛሬ ታሪካችሁ ይቀየራል የናቢ መንፈስ ዛሬ ለእናንተ መስራት ይጀምራል one way and another way ለዚህ ለነቢያት መንፈስ የማትታዘዙ ከሆነ i tell you በመድር ላይ ምንም አይነት ረብ ያለው ቁም ነገር ያለው ነገር ማፍራት አትችሉ ዘመናችሁ ሁሉ ሌት ነው የኤልያ ህል ሩጫ ነው የሚሆነው በመትፈልጉት የመንፈስ ዓለም ፍጥነት መራመድ አትችሉ why kalachu indirect or direct way bekatata miun betezawari menfes reject taragallachu you don't submit for the spirit of prophetic amania kuvarediam ejochachu nasu that's why bizu yenin menfes yemikawo midir yeteregeme midir yonal yenin menfes yemikawo midir bizu negorochu ayilekekum irsibers yemitalla lechellema advantage yemiset midir yonal zare gen and saw asnesallo bdu al egzaber kazi bal ايه منفس ያለበት አይኑ የተከፈተ አንድ ሴት አንድ ወንድ ያስነሳለ ተቀበል በኢየሱስ ክርስቶስ አዲሃላቡ ባራዲያማስ ያባቴ መንፈስ ዛሬ ይህን መንፈስ አንተ ውስጥ you have the spirit of prophetic why you reject ايه መንፈስ አንተ ውስጥ ይያል የክርስቶስ መንፈስ የትንቢት መንፈስ ነው የክርስቶስ መንፈስ የነቢያት መንፈስ ነው የነቢያት መንፈስ ያንተ መንፈስ ነው አንተ እንዴት አንተ ራስን ትቃወማለህ ያዲስ ኪዳን አማኝ በጠቅላላ የነቢያት መንፈስ አለበት ነገር ግን ኦፕሬት ማያረጋው because you reject because you think that you don't have ግንያቱም አንተ እንዳለበት አታምን አንቺ እንዳለብሽ አትቀበይም ሌላ ነው መታስቢው the same spirit ያው የክርስቶስ መንፈስ በሊውስታል ባንተውስታል የመንፈስ ባንተውስ ካለ ያ መንፈስ የትንቢት መንፈስ ነው እኔ አይደለሁም ያልኩት የእግዚአብሔር ቃል አጠገባችሁ ያለውን ሰው እንዲሳካለት ፈልጋለሁ ይበሉት ነገር እንዲቀናለት ፈልጋለሁ ይበሉት ምድሪቱን መውረስ ፈልጋለሁ ይበሉት ከዚ መንፈስ ጋር ተንቀሳቀስ ለዚ መንፈስ ራስን ሰጥ ከዚ መንፈስ ጋር ፍሰስ እግዚአብሔር አምላክ ነገሮችን ያቃናላል አንድ ሰው ጮሆ የመንፈስ በኢየሱስም ባላይ ላይ ሲመጣ አሁን ታል ከጥቂት ደቂቃ በኋላ እግዚአብሔር አምላክ ባንዳንዶቻችሁ ላይ እንደ ሰዓት ያልፋል እንደ ሰዓት ያልፋል እንደ ሰዓት ያልፋል አንዳንዶቻችሁን አይን ይከፍታል ያንዳንዶቻችሁን ቀንበር ይሰብራል ያንዳንዶቻችሁን ታሪክ ይቀይራል አንዳንዶቻችሁን በክብር ያነሳል you will see አንድ ሰው ዝም ብሎ የሆነ ቦታ ተቀምጦ ፊቱን ያሳየ ሪጀክት ሲያረክ he thinks that he rejects someone who is not himself እሱ ያልሆነውን ወይም የሱ ያልሆነውን ነገር የሚቃወም ይመስለዋል but he reject himself adab elzabel sirwa heno gniatum mazmur 105 benebiyate beqabwaacho lai jachun atsanu yenebiya nebiyatochenum bejochachu atdasu yeqabwaachonum atinkwaacho atdresubacho atinkwaach kufu yadirgubacho zen egziaber ayfelgim degmo ayfekdim
زابر سلنبياتو نجستاتن جسسة يهلن عيل سبرة بمدر لم الرهابن الرايلة يهلين يمس سبرو تكساس يميمة أو يهلين يمس سبرو إن منفس ريجكت ستار واي بزول سواتش إن ريجكت يميا درجو سواتش أنت ملكاته يا إيكونومي أك ما تشوي يتمتانو سموين بدم بلي لا بابل دانا ميونوت هل هاي اللو من نسو بيت ورسايدرز انكل لا تاتشوني مياسيس جگاري قبا ورسايدرز بزو سو تجان نكولا لمن هم منفس مياسا دد نگر لا تشوليا بمدر الله رهاب انتر رايلا هل كزي بروفرتي نمي ترهو بروفرتي اه نا قبا مبالو وينو ريجاكتي اني سبيريتنو انتي تانتوستي اللو انتوستي اللو منفس انتي راسش ريجاكت تارجان زاري آيالو اكزابر املاك بماوكم بالماوكم كزيب فيت بهدا چوبت منگد سايحون زاري بتدردا چوبت اونت تقلت اللا چو كزيك انجمرو چگار كبيتي بارال يكون مياچون يمين نك انك منفس بارال يا بوفرتي سبيريت يمتال يا چعلم هايل يمتال يا كفات هايل يمتال انت بزي منفس لراسا لزاري بركتونال Never. You need to agree. Kabadia Vusapa. Aye. Als Astawayu Elsa. Astawayu Elsa. Ye Elias and Hewat Simmalakato. 100% Lexaber Samiti Aragaber. Yetagazanaber. Ayo Ayona. Yetagazanaber. Nagargin. Usuya's own manifest in the Mika Belagam. Yalumer Chaka Summa Marn. سلازي إلياس 100% لإخزابر راسون سمي سيارك إلسا دقمو 100% لإلياس راسون سمي تارك لسن لاسر راسون سمي تارك he submit for him and he also submit for him يتقبلو النقر كذاب ولا تقلاتشو نقرو اندزينو ميساراو زاري لأندسو نقرالو the spirit of prophecy ينبيات منفس بانتوست أل ينبيات منفس بانتوست أل إيه نبيات منفس يانتا منفسنو يانشي من فاسنا تقابلوا من يسوس نو انكوان نبياتن كذبو حالا اهنن نگر يميا وراسو اتقبا اكمتهم ستاب تلال اقوم يتناقر كيان لو راسل يان لو من فاسنا يسدب كيان لو راسل يان لو من فاسنا قلقبا زم بل مكياتو راسن ترغمالن يمنفس يزم ما يمطى حساب تشوتشاچون انسو يا كريستوس منفس بلو يا نبيات منفس نو يا نبيات منفس بلو يا كريستوس منفس نو يا كريستوس منفس بلو بني وسط الله بني وسط يالو منفس يا نبيات منفس نو امين ما نو ما نن ميقاومو Let God open your eyes. Xaber Aino Chachu Nikfat Zari. Xaber Aino Chachu Nikfat Amenbel. We said Amenbel. Nikfat Aou. Ya Bate Manfas Bzo Chachu Aino Chachu Zari Kafata. Zari Elayle Gabdun Metedo. Yehone Neger Elayle Kamatal Zari. And so Chaho Amenibel. Impossible. ሳሙራይ ተዋሴት ምንም እንኳን ከአይሁድ ሰዎች ጋር ምንም እንኳን ከእስራኤል ጋር የማይተባበሩ ቢሆንም እንደዚህ አላት መጣና አምስት ባሎች ነበሩሽ አሁንም ካንቺ ጋር ያለው ያንቺ ባል አይደለም ሲላት ጌታዬ ሆይ ነው ያለችው ዮሐንስ ምራፍ 4 ላይ ጌታዬ ሆይ ነብይ እንደሆንክ አያለው she accept the prophet እንስራን ጣለች የሰማርያን ሰው ገልብጣ መጣች ከዛ ወደ ህይወቷ ተቀየረ مسكرك سامروي تاسيت you are a prophet النبي I accept you عليك أراند سوچ أهو أمين بل تملكتو بزوحو يا باولوسن يا هاور يا باولوسن تكسي تكسال تكسون تكسو لراسا چو حسابي تكامو بتنجي يا مي تكسوت يا هاور يا باولوسن تكسنو بزوح اپسودو چن وين بزوح مصعف كدوس ملكتو چن يتعافو باولوسنو هاور يا باولوسنو
ስለተስሙ እግዚአብሔር ቃል በሐዋርያ ሥራ ላይ ሲናገር አንድ አጋቦስ የሚባል ነብይ ነበራል ይህም ነብይ ከጳውሎስ ወገብ ላይ ቀበቶ ፈታና ጥብቅ አርጎ ራሱን አሰረ የዚህ ቀበቶ ባለቤት ለሮም ነገስታት እንደዚህ ታስሮ ሲሰጥ አያሏል ይህ ፕሮፌሰር በዛ ሰዓት ጳውሎስ ነገሩን ቢነግሩትም ለመቀበል እንቢ አለ ይላል ነገር ግን እሱ በሄደበት መንገድ ወደዛ ከተማ ሲሄድ ልክ አጋቦስ እንደተናገረው እጁ በታሰረ ጊዜ ተሰሎንቄ ላይ መጣና መንፈስን አትናቁ ትንቢትን ግን መርምሩ ራሱ ጳውሎስ ነቢያትን ተቀበለ ምን አለ መንፈስን አትናቁ ትንቢትን ግን መርምሩ ዲስክሬስ እንዳታረጉ ይሄንን የፕሮፌሲ ስፒሪት ምክንያቱም ሲሆንልኝ አይቻለሁ ማለት ነው ራሱን ሳምራዊቷ ሴት ተቀበለች ሐዋርያው ጳውሎስ ተቀበለ who are you አንተ ማን አንቺ ማንሽ እጅን አንሳና የክርስቶስ መንፈስ በሉ የነቢያት መንፈስ ነው የነቢያት መንፈስ በሉ የክርስቶስ መንፈስ ነው የክርስቶስ መንፈስ በሉ በኔ ውስጥ አለ በኔ ውስጥ ያለውን በሉ የነቢያት መንፈስ ነው ስለዚህ በሉ እቀበለዋለሁ አንድ ሰው ጮሆ እቀበለዋለሁ ይበል ጮሁና እቀበለዋለሁ በሉ ዛሬ አንድ ሰው የእግዚአብሔርን ክብር ይገናኛል ዛሬ አንድ ሰው የእግዚአብሔርን ክብር ይገናኛል ሐዋርያት ሥራ ምዕራፍ 21 ላይ አጋቦስ የሚባል ነብይ ተናገረ አንደኛ ተሰሎንቄ ምዕራፍ 5 ላይ ትንቢትን አትናቁ don't disgrace the prophets አለና መጣላቸው ራሱ ጳውሎስ አትናቅ ለምን ካልከ ሂሰው አይቷል ሐዋርያው ያልናቀውን ሐዋርያው የተቀበለውን ለኤፌሶን ሰዎች ሲጽፍላቸው አምስት ቢሮዎች አሉ ነኝም ቢሮዎች ለቤተ ክርስቲያን የሰጡ በረከቶች ናቸው ብሎ እስኪ ጽፍ ድረስ ያደረሰው የመንፈስ ለሚቀበለው ነው ሶ አንተ ራስህ ውስጥ ያለውን መንፈስ እንዴት ትቃወመዋል እግዚአብሔር መንፈስ ልስራበት ይያለ ነው አንተ ውስጥ የእግዚአብሔር መንፈስ አንቺ ውስጥ ልስራበት ይያለ ነው አልሰማሽም አንቺ ራስህ ውስጥ ልስራበት ልቀቀኝ ይያለ አትጠራጠረኝ ይያለ አንተ ያለብህ የነቢያት መንፈስ ነው ይያለ አና ሀዲ ያሉ ቫህማስ ያፖራ ይያለ አንድ ሰው ጮሆ አሜን ይበል አንድ ሰው ጮሆ አሜን ይበል ያቺ ለነቢያት ክብር ያላት ሴት እንደዚህ አለች ማይ ፕሮፌት የኔ ነብይ ብላ ተቀበለችው ይላል yes you have to accept የኔ ነብይ አለችው ይላል ቤት ሰራችለት ከራሷ ቤት በላይ መጻፊያ ጠረጴዛ የሚያስፈልገውን ሁሉ አዘጋጅ ከራሷ ቤት በላይ ሰገነት ላይ አስቀመጠችው why ለምን she accept ከዛች ደቂቃ ጀምሮ መካንነት ከላዩ ላይ ተሰበረ ከዛች ደቂቃ በኋላ ሰማይ በላዩ ላይ ተከፈተ yes ቁጭ ብለ ከመያወሩ ጋር ታወራል ቁጭ ብሎ ከሚቀጠቅጡ ጋር አብርሃምን ይያክተከታል አዩ ሹር እንደዚህ በማለተህ ወይም በማለተሽ የሚመጣ ነገር የለም በዛ በእውነተኛ የእግዚአብሔር ነብይ ወይም በእውነተኛ የእግዚአብሔር ነብይ ቢሮ ላይ ነገር ግን ያንተን ቤት ፈትሽ ከዛች ደቂቃ ጀምሮ እግዚአብሔር አምላክ ዛሬም ይሄንን ኦፊስ ለቤተ ክርስቲያን በረከት አድርጎ ሰጥቷታል አንድ ሰው ጮሆ አሜን ይበል ኢየሱስ ክርስቶስ ራሱ እንደ ነብይ ነበር እስኪ አንድ ሰው ጮሆ እንደ ነብይ ነበር በሉ ማቴዎስ ወንጌል ምዕራፍ 21 ላይ ከቁጥር 44 ጀምሮ ስለ ድንጋይ ነገራቸው ይላል በዚህ ድንጋይ ላይ የሚወድቅ ይቀጠቀጣል ድንጋዩ ግን የሚወድቅበትን ሁሉ ይፈጨዋል የካህናት አለቆች ፈሪሳውያንም ምሳሌውን ሰምተው ስለ እነርሱ እንደተናገረ አስተዋሉ ሊይዙትም ሲፈልጉ ሳለ ህዝቡ እንደ ነብይ ስለተቀበለው ፈሩ ይላል ኦ
all Israel. Jesus in Miyakut as a prophet. No. Amen, amen, amen. And so, oh, amen. Bolatanya Zena, Miraf Hayarat Kutras Razatanglai. Exabirim. Hezbun. Benebiatu. Himalisachona Berila. Agadina Hola Babara. Manin. Hezbun. Ma. Exabir. Bemenu. Benebiatu. Men. Himalisachona Ber. So much fitachon. Would exabir Solar Miragut. Benebiatagal Glutu. You know it, Tagal. Band Exabir Kabir. She watching with Exabir Mangasich Amru Aitan. አይታሃል ለምን እግዚአብሔር በሁለተኛ ዜና ምዕራፍ 24 ቁጥር 19 ላይ ህዝቡም ወደ እግዚአብሔር ፊታቸውን ዘወር እንዲያርጉ ነብይን ይልክላቸው ነበር ይላል ነቢያት ህዝቡን ወደ እግዚአብሔር ፊታቸውን ዘወር የማድረግ አቅም ተሰጥቷቸዋል ወንጌል በኃይል መስራት ካለበት ከተሰራ ብዙ ጥት ይኖረዋል በማ በነቢያት ከተሰራ And so I mean, Alalo. Yebetun quattro yefata. Laula alone zendo yakorata. Betula alone yet as a gabber yakafata. Husband cast denek abohala. Exaber amlak lubun salaminaco, junansto, enegeta and cabalalela. Suntochu tasadabin a peru. Suntochu tatarwar in a peru. Suntochu, but am yamit ayafu, tasadabi, yamit alusa watch in a peru. Zaregan. እግዚአብሔር ነቢያቶች አገልግሎት ተነክተው ህይወታቸውን ለጌታ የሰጡ እልፍ ናቸው ለዚህ ነው እግዚአብሔር ቃል ሲናገር ሁለተኛ ነገስት ምዕራፍ 24 ቁጥር 19 ላይ እግዚአብሔርም ህዝቡ ፊቱን ወደ እግዚአብሔር ዘወር እንዲያርግ እግዚአብሔር ለህዝቡ ምን ይልክላቸው ነበር ነቢያትን ይልክላቸው ነበር the prophet is your blessing ነቢያቶች እግዚአብሔር ለእናንተ የሰጣቸው በረከቶች ናቸው አንተ ራስ የነቢያት መንፈስ አለብህ አሜን ሲጆቻችሁን አንሱ የነቢያት መንፈስ በሉ የክርስቶስ መንፈስ ነው የክርስቶስ መንፈስ የነቢያት መንፈስ ነው የነቢያት መንፈስ የክርስቶስ መንፈስ ነው የክርስቶስ መንፈስ በኔ ውስጥ አለ በኔ ውስጥ ያለው የነቢያት መንፈስ ነው እንዴት ተቃውመዋል አንድ ሰው ጮሆ አሜን ይበል ጮሁና አሜን ይበል ነገር ግን ነብይ ነኝ የምትለዋን ኤልዛቤልን ስለተውካት የምነቅፍብ ነገር አለ ብሎ ነኛ ሰባቱ መላእክቶች ከጻፉት ለአንዱ ቤተክርስቲያን ከተጻፈው መልእክት አንዱ ነው ለምን ተዋታለ ምክንያቱም ኤልዛቤል ሰዎችን በዝሙት መጣል አይደለም የመጀመሪያ ዓላማዋ የመጀመሪያ ዓላማዋ ነቢያትን የእግዚአብሔር ነቢያቶች ማሳደድ ነው ከቻለች ማሳረድ ነው ማጥፋት መጨረስ ነው የነቢያት ጣላት የሆነ ሰው ካገኛችሁ እሱ የሷ መልእክተኛ ነው ክሊርሊ ዝም ብሎ ካፉ የማይጠፋ ተራጋሚ ነቢያትን የሚረግም ለማስቆም የሚፈልግ ሰው ካገኛችሁ እሱ የኤልዛቤል መልእክተኛ ነው ወደዚህም ወደዚህም ሳላረገው ልንገራችሁ እሱ የሰዱቃያንና የፈሪሳያን ዘመን ነው መጽሐፍ ሲናገር ኢየሱስ ፊት ለፊት ሰዱቃያና ፈሪሳያ እንደዚህ ያላችሁ እናንተ አለ የነቢያት ገዳይ ናችሁ አባቶቻችሁ ነቢያትን ገደሉ እናንተ ደግሞ መቃብራቸውን ትቆፍራላችሁ መቃብር ትሰራላችሁ እነሱ ይገላሉ እናንተ መቃብር ሰራት ያው ናችሁ ስታፕ ጆቻችሁን አንሱ የነቢያት መንፈስ የክርስቶስ መንፈስ ነው እኔ ግን በሉ ገዳይ አይደለሁም እኔ ውስጥ ራሱ የነቢያት መንፈስ አለ እኔ ራሴ በሉ ራሴና ልቀወም ሃው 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 ሰውን ሁሉ ፎቢያ ሲያዙት ፎቢያ ማለት ስለ አንድ ስለሆነ ነገር ተፈጥሯዊ ሆነም ወይም ደግሞ በሌሎች ነገሮች የተያዘ ችግር ወይም በሽታ ነው በሳይንስ ለምሳሌ ሃይድሮፎቢያ የሚባል አንድ ፎቢያ አለ አንድ ችግር አለ ሃይድሮ ማለት ውሃ ማለት ነው ፎቢያ ማለት ውሃ የሚፈራ ማለት ነው ውሃ በብርጭቆ እንጂ በሆነ ሰፋ ያለ ነገር ሲያይ የሚያንቀጠቅጠው ወውስ መግባት የሚፈራ ብዙ ሰው አለ ይሄ ነገር ካያችሁ ሰውየው ሃይድሮፎቢያ አለበት ይባላል ውሃ የሚጠላ ነገር አለው ይባላል በሳይንስ
ዛሬ ደሞ ልንገራችሁ ፕሮፌቶ ፎቢያ የነቢያት ፎቢያ ያለበት ገና ሲያዩ የሚያንቀጠቅጣቸዋል ወጋውት እሱ መንፈስ ወጋውት ዛሬ በዚህ መንፈስ ፈታለሁ የሚል ሰው ጮህ አሜን ይበል ለሃዳቢያ ራካማዲያ ነውሽ ያክሊ ፕራዲያማስ አንድ ሰው ጮህ እሳት ይበል ባካችሁ የእግዚአብሔር መንፈስ በሉ ዛሬ ፈታኛል እነግራችኋለሁ ዛሬ ማንኛውም እስራት ያለባችሁ ይውልሲ የታሰራችሁ የታመማችሁ የተዘጋ ነገር ያላችሁ አንሳካለ ይሄው እግዚአብሔር መስክ ከዚች ቀን አያልፈ That's why I'm here እግዚአብሔር አምላክ ለዚህ ከዚች ቀን አያልፈ እግዚአብሔር አምላክ በላያችሁ ያለው ነገር ዛሬ ይሰረዛል ብሏል አጋንንቶቹ ይመታሉ ቀንበር ይሰበራል ታሪክ ይቀየራል አንድ ሰው ጮሆ የእግዚአብሔር መንፈስ ይባል አንድ ሰው ጆቹን አንሶ የነቢያት መንፈስ የኔ መንፈስ ነው ይባል የነቢያት መንፈስ በሉ የኔ መንፈስ ነው እኔ ውስጥ ያለ መንፈስ ነው እኔ ውስጥ ያለውን መንፈስ በሉ እኔ አልቃወመውም እኔ ውስጥ ያለው መንፈስ በሉ እኔ አልቃወመውም እኔ ውስጥ ያለው መንፈስ በሉ የሚሰራ ነው የሚፈታ ነው ታሪክ የሚቀይር ነው አዲስ ነገር የሚያደርግ ነው እልል ታለ ጌታ አንተ አጠገባችሁ ያለውን ሰው እንደዚህ በሉት የነቢያት መንፈስ አለበት በሉት ውስጥ ያለው መንፈስ አውቀዋል ግን በሉት አውቀሽዋል ግን በሏት ክርስቶስ የሰጠሽ መንፈስ በሉ የትንቢት መንፈስ በሉ የነቢያት መንፈስ ነው ስለተከታተላችሁን እናመሰግናለን ያኖይንቲንግ ቴሌቪዥን የ24 ሰዓት አገልግሎት ከቤት ሆነው ለመከታተል የምትፈልጉ ቀጥሎ ያለውን የኢትዮ ሰዓት ፍሪኩዌንሲ ይጠቀሙ frequency 11605 symbol rates 45000 polarization horizontal እንዲሁም ሁልጊዜ የምንለቃቸውን አዳዲስ ፕሮግራሞች እንዲደርሱ ፕሮፌት ደረሰላቀው ህዝባር anointing tv ቻናል የሚለውን subscribe ያድርጉ የምንለቃቸው አዳዲስ ቪዲዮዎች በሰዓቱ ቀድሞ እንዲደርሱት ደግሞ የደውል ምልክቷን ይጫኑ በተጨማሪም ለወዳጅ ዘመዶ ሼር በማድረግ እንዲባረኩበትና እንዲጽናኑበት ይሁን በእግዚአብሔር የተወደዳችሁ ውድ ያኖይንቲንግ ቲቪ ቤተሰቦች በአገልግሎታችን እየተባረካችሁ እንደሆነ ከብዙዎቻችሁ ሰምተናል ታዲያ በዚህ የእግዚአብሔር መንግስት አገልግሎት ላይ ከጎናችን መቆምና የወንጌሉን ሥራ አብራችሁን መስራት እንዲሁም በእግዚአብሔር ሰው ነቢይ ደረሰላቀው ላይ ከሚሰራው ቅባት ጋር በስጦታችሁ መገናኘት ለምትፈልጉ ስክሪኑ ላይ ባሉት የባንክ አካውንቶች መባ አስራት የፍቅር ስጦታችሁን በመስጠት የበረከቱ ተካፋይ ይሁኑ በጸሎት ቤቴ ደስ አሰኛችኋለሁ በሚለው የእግዚአብሔር ቃል መሰረት የእግዚአብሔር ሰው ነቢይ ደረሰላቀው በተቀበለው መሪት ከካሜራና ከፕሮግራሙ ውጭ የሚደረግ የጸሎት ቤት አገልግሎት ለመካፈልና የእግዚአብሔር ሰው ነቢይ ደረሰን በግል ለማግኘትና ጸጋ ለመካፈል እስክሪኑ ላይ ባሉ ስልክ ቁጥሮች ደውለው መመዝገብ የሚችሉ መሆኑን በደስታ እንገልጻለን የሁሉም ማጥቢያ ቤተ ክርስቲያን አድራሻና ቦታ ቁጥር 1 ቢሾፍቱ ወንደርስ ብራንች አድራሻ ቢሾፍቱ ቀበሌ 02 ቃጂማ ድልድይ አካባቢ ያገኛል የአገልግሎት ቀን ዘወትር እሁድና ማክሰኞ ከማለዳው 1 ሰዓት ጀምሮ ሙሉ ቀን ቁጥር 2 አዲስ አበባ ሚራክል ብራንች አድራሻ አዲስ አበባ ሳሪሳቦ እርሻ መሳሪያዎች ኮርፖሬሽን ፊት ለፊት የአገልግሎት ቀን ዘወትር ሐሙስና እሁድ ሙሉ ቀን ቁጥር 3 ድሬዳዋ ሊብሪቲ ብራንች አድራሻ ድሬዳዋ ቀበሌ 04 ገንደ ቆሬ ገንደሉን ይሰፈር አባ ዮሐንስ ትምህርት ቤት ወረድ ብሎ አብዱራሂም ጋራጃ ጠገብ ያገኙናል የአገልግሎት ቀን ዘወትር አርብና እሁድ ከማለዳው 1 ሰዓት ጀምሮ ሙሉ ቀን አኖይንቲንግ ቲቪ